Así. Mesleğinizde aratın yanıç proteinlerin ne yapıyor mu? Aratın yanıç nitelik asit no? Ya. Mesleğe ne gerek yok. Zoka proteinlik içi rasu nitelik asit o. Benim deli ne gerek yok. Okey. Nezmi nükleik asit oluşmazsa protein açalım protein alalım. İşte her build from nükleotide ka nükleotide neti build yitirir agut. All nükleotide ha the same three component oç. Nezik kullu nükleotide oluşmazsa sost entroç izan. Hospice group penta sugar na. 104 nitrogen base mi bot adenine cytosine guanin na thymine kemi bot mahnu andun yaze no ihe nükleik nükleotide ንላቸው ኦኬ ኒውክሊክ አሲድ ከም ቢልድ ፍሮም ፕሮቲን እና እነዚህ ሁሉ ኒውክሊዮታይዶች ማለት ማን ማን ይዛሉ ስፒት ግሩፕ ፔንታ ሹገር እና ዋን ኦፍ ፎር ናይትሮጂን ስፔስ ከነዚህ ከአራቱ ናይትሮጂን ስፔስ ከሚባሉት ማለት ነው አንዱ የያዙ ሲሆኑ እነዚህ ፔንታ ሹገሮች ሁለተኛ ፔንታ ሹገር አለ ዲኦክሲራይቦዝ የሚባለው እና ራይቦዝ የሚባለው ዲኦክሲራይቦዝ የሚባለው በዲኤንኤ ውስጥ የሚገኝ ሲሆን ራይቦዝ የሚባለው ደግሞ በአርኤንኤ ውስጥ የሚገኝ ነው። ስለዚህ ስታይሚን ዳይን ምናምን ምናምን ያው ጄኔቲክስ ላይ እናያቸዋለን፣ ወይም እዚህ በፊት አስረኛ ክፍል አይታችኋቸዋል። ዲኤንኤ እና አርኤንኤ ላይ ያው ለኢንትሮዳክሽንም ኢንትሮዳክሽን እንኳ አይደለም። ዲኤንኤ ማለት ምንድን ነው? ዲኦክሲራይቦዝ ኒክሊክ አሲድ ነው አይደለ? ዲኦክሲራይቦዝ ኒክሊክ አሲድ ማለት ነው። አብሪቬሽን ነው። እንት ሲምፕል ማለት ነው። ኢዝ ኒክሊክ አሲድ ምንድን ነው? ዲኤንኤ ኒክሊክ አሲድ ነው። ፋውንድ ኢን ክሮሞዞም፣ በክሮሞዞም ውስጥ ነው የሚገኘው። ይህ የጄኔቲክ ማቴሪያል ምንድን ነው? ጄኔቲክ ማቴሪያል ነው። ለምሳሌ እኛ ከቤተሰቦቻችን ማለት ነው የምንይዘነው የምንወርደው ነገር። ለምሳሌ እኔ አባት በጣም ምን ልበላቸው፣ በቃ አንዳንድ ጊዜ እኔ እሱም ሙሉ አልተቀበሉ አባቴ ሰዎች ጋር ምን አይጋጭ ምን አይጣላ ምናምን ምናምን፣ ከደረሱበት ግን ምሕረት የሌለው አይነት ፋዘር ነው። ኦኬ በተለይ ለእኔ ሲሆን ቦታችኋላ እና እሱ ነገር ይህም በቤተሰብ ላይ ብመጡ በተመሳሳይ እንደዚህ አይነት ነገር ዲኤንኤ ማለት ነው፣ በዘር የሚተላለፍ ነገር ማለት ነው። በዘር የሚተላለፍ ወይም ደግሞ ለምሳሌ የያዝኩት አባ እኔ እንኳን ጥቁር ነኝ ግን የአባቴን ከለር ነው ያስኩት። ወደ አባቴ ይጠጋል። ማዘር ቀይ ነች፣ ፋዘር ጸይም ነው። ይህ ግን ጥቁር ነኝ ግን ወደ አባቴ ይጠጋሉ። አትሊስ ሌላኛው ይሄ ጄኔቲክ ማቴሪያል ነው ማለት ነው። ጅን ዲተርማይንስ የፓርቲኩላር ፊቸር እና የሰው ልጅ ቲዮኒሰሪ ፔር ኦፍ ዲኤንኤ እናለ ጄኔቲክስ ላይ እንማራለን። እያንዳንዳቸው ማለት ነው የራሳቸው የሆነ አፕሊኬሽን አላቸው። አንዷ ጅን ተቀየረች፣ አንድ ጅን ተጨመረ ወይም ተቀነሰ ማለት ሌላ ታሪክ ውስጥ ገባ ማለት። ለምሳሌ አንድ ጅን ቢጨመረ እና የሆነው ወይ ሁለት ጆሮ ሊኖሩ ይችላል፣ ወይ ሁለት አፍንጫ፣ አምስት አይን፣ ወይም ደግሞ ጅራት ያለው ሰው ጅራት ያለው ሰው አለ። እሺ ብቻ አንድ ጅን ጅን ሰብስቲት አዲሽን ኦፍ ጅን ሌላ ኢፌክት አለው። ሰብትራክሽን ኦፍ ጅንም እንደዛው። ለምሳሌ አሁን ነጮች እያደረጉት ያሉት ነገር ይህንን ነው። ጂንን ከሰው ልጅ ወስዶ ማለት ነው፣ ወይም ከሰው ልጅ ላይ አንድ ጂን ሲጨምሩ ምን ሊፈጠር እንደሚችል እየፈጠሩ ይጠቀሙ። እንግዲህ ምን ማድረግ ይችላል? ያው ምን ማለት ዝም ብላችሁ አሁን አርኤንኤ ሌላ ነገር እንዳታስሩኝ። አርኤንኤ የምንለው ደግሞ ራይቦኒክሊክ አሲድ የምንለው ነው። ኦኬ ራይቦኒክሊክ አሲድ አብሪቬሽኑ ነው። ኢዝ ኒክሊክ አሲድ ፋውንድ ኢን ቦዝ ኑክለስ ኤንድ ሳይቶፕላዝም። የአርኤንኤ በኑክለስ እና በሳይቶፕላዝም ሲገኝ ዲኤንኤሳ ክሮሞዞም ላይ ነው የሚገኘው ብለናል። እሺ ዲኤንኤ ክሮሞዞም ላይ እና ኒውክለስ ላይ እና ሳይቶፕላዝም ላይ ነው የሚገኘው። ከዛ በተጨማሪ ኢትስ አይዞሌትድ ፍሮም ይስት ሴል። ከምንድን የተገኘ ይህን አርኤንኤ የምንለው? ከይስት ሴል ነው፣ ወይም ደግሞ ከእሱ የተገኘ ነው። እሺ እና እሱ ነው። ስለዚህ ሁለቱን ኮምፔር ኤንድ ኮንትራስት ስናደርግ ያው እዛ ጋ ያህል የተባለው ነው። ግን ምንም የተጨመረ ነገር የለም። ብቻ ግን ኢንተርምስ ኦፍ ሳይዝ ምናምን ምናምን ስንል ማሁን ዲኤንኤ በጣም ላርጅ ነው፣ ወይም ደግሞ በጣም ሂዩጅ ነው። ይሄ ሂዩጅ መሆኑ ማለት ነው የሚጠቅመው ከፍተኛ የሆነ ጄኔቲክ ኢንፎርሜሽን ማለት ነው ከአንዱ
ወደ ሌላኛው ማለት ትራንስፖርት ለማድረግ ይረዳዋል። እዚህኛው ደግሞ ትንሽ ነው። ስለዚህ ለሲንግል ፕሮቲን ሊሆን ይችላል። ምን ይዞ የሚሄደው ኢንፎርሜሽን የሚሄደው ስሞል ሳይዝ አለው ሳሬኔት ሙቭ አውት ኦፍ እና ከዛ በተጨማሪ ደግሞ ከኑክለስ ማለት ነው ለመውጣት ማለት ይረዳዋል። ሳይዙ ከኑክለስ ለመውጣት ይረዳዋል። ይህኛው ደግሞ በአንድ ጅን ውስጥ ማለት የተለያዩ ዲፈረንት ኮዶች ማለት ነው ኬር አድርጎ ኢንፎርሜሽን ጭኖ ሊሄድ ይችላል። ለምሳሌ እኛ ከእናታችን ከአባታችን የምናመጣው ማለት ነው ዲኤንኤ ነው። ከነሱ በዘር ወርተ ነው የምናመጣው ነገር ይኖራል ሳይሆን አለ። ስለዚህ እነሱ ነገሮች ማለት ነው በዚህ በዲኤንኤ ምክንያት ነው። እዚህ ጋር ደግሞ አርኤንኤ ስሞል ከዲኤንኤ በሳይዝ ስለሚያንስ ማለት ከኒኩለስ ለመሪ ይህነኛው ራይቦዞም ላይ ነው የሚገኘው። ይህ ኒኩለስ እና ሳይቶፕላዝም ላይ ነው የሚገኘው። ኢትስ ቬሪ ስቴብል አኮርዲንግ ቱ ስቴቢሊቲ ስንመጣ ስቴቢሊቲ ላይ ስንመጣ ይህነኛው ስቴብል ነው ማለት በቀላሉ ምን አይሆንም ሸፑል ላይለቅ ይችላል ወይም ደግሞ ከቦታ ቦታ ቶሎ ኪክሊ ማለት ነው ምን አይሆንም ዲግሬድድ አይሆንም ባጭሩ ያለውን ፎርም ማለት ነው ቶሎ በፍጥነት ማለት ነው አይለቅም። ስለዚህ ይህነኛው ግን ኢት ኢዝ ለስ ስቴብል ከዲኤንኤ አንጻር ለስ ስቴብል ሲሆን ቶሎ ማለት ነው ዲግሬድ ይሆናል ወይም ደግሞ ሸፑን ሊያጣ ይችላል ወይም ደግሞ የሆነ ፎርሙን ሊያጣ ይችላል እና ብዙ ኢንፎርሜሽኖችን ኬር አድርጎ መሄድ ስለማይችል ማለት ነው ብዙ ጊዜ ኮድ ምን አድርጎ አይሄድም ተጭኖበት አይሄድም ነው። ኦኬ ወይም ደግሞ ለሲንግል እንትን ብቻ ነው የምንጠቀመው። ኢንፎርሜሽን ጭነን ለመላክ ከፈለግን ዲኤንኤ ነው። ለምን ስቴብል ነው ቶሎ ምን ስለማይሆን ዲግሬድድ ስለማይሆን ማለት ነው ወይም ደግሞ ሸፑንም ሊሆን ይችላል የሆነ ፎርሙን ቶሎ አያጣ። ስለዚህ ወይም ደግሞ አያጣ ዲኤንኤ ይህንኛው ግን ቶሎ ነው የሚያጣ። ሌላኛው ኢንተርምስ ኦፍ ስትራንድ ወይም ደግሞ ነምበር ኦፍ ስትራንድ ስናይ ማለት ይህ ሁለት ስትራንድ አሉ። ለምሳሌ እንዳደራችሁ ዲኤንኤ እንደዚህ አይነት ፎርም ሊኖረው ይችላል። በቃ እንደዚህ አይነት የሆነ መሰላል ቅርጽ ስትራንድ እንደዚህ አይነት ነው ዲኤንኤ። ይሄ ቱ ስትራንድ አለው ኢታሎስ ኮዲንግ ኦፍ ጂን ኤንድ ሬፕሊኬሽን ዱሪንግ ሴል ዲቪዥን እና ይህን ቱ እንትን መኖሩ ማለት ነው ቱ ስትራንድ መኖሩ ቱ ስትራንድ መሆኑ ማለት ነው ለምን ያገለግለዋል? አንድ ኢንፎርሜሽን ኬር ለማድረግ እና ሁለተኛው ደግሞ ሴል ማውን ዱፕሊኬት ለማድረግ ወይም ደግሞ ለሴል ዲቪዥን ማለት ነው ይጠቅመዋል። ለሴል ዲቪዥን ማለት ነው ወይም ደግሞ ለምሳሌ እዚች ጋር የሆነ ያው ባዮሎጂ ማለት ለሳብጀክቱ የሆነ ሰው ኤክስፐሪመንት ሲሰራ ይችን የስማት ነው ከት አድርጎ እዚች ጋር ሌላ ሴል አድ በማድረግ ማለት ነው ሌላ ኤክስፐሪመንት መስራት ይችላል። ነገር ግን እዚህኛው ስንመጣ ደግሞ ሲንግል ነው ሲንግል ብቻ ነው። ስለዚህ ምን መሆን አይችልም ወይም ደግሞ እንደዚህ ይህን ነገር ነው እንደዚህ ይህን ነገር ነው ይህን ምን መሆን አይችልም ሪፕሊኬት መሆን አይችልም። በቃ ከቆረጣችሁት የሆነ ቦታ ላይ ሪፕሊኬት ለማድረግ ብላችሁ ይቋረጣል ማለት ነው። ስለዚህ እሱ ነው ዲፈረንሳቸው መጽሐፋቸው ላይ ያለውን ነገር ነው። ኦኬ ምክንያቱም ይህነኛው ላይ ሪፈረንስ ብዙ አልጠቀም። ምክንያቱም አንድ መጽሐፋችሁ ከበቂ በላይ ነው። ሁለተኛ ያንን ግብዳ መጽሐፍ ያነበባችሁ ሲቀጥል ደግሞ ሌላ ነገር ጨምሬባችሁ ከምትጨልሉ የሚያስፈልጋችሁ ማለት ነው እዚያው ከመጽሐፋችሁ ላይ እንትንላለሁ። ያው ግልጽ የማያደርጉ ፓርቶች ካሉ እሱ ብቻ ሪፈር አድርጌ አሳያችኋለሁ። እዛዎች ከመጽሐፋችሁ አሉ ኖት እዚህ መውሰድ ትችላላችሁ። ከፈለጋችሁ ደግሞ ከመጽሐፋችሁ ማውጣት ትችላላችሁ። እና ይሄን ይመስላል ቀጣይ ላይ የሚኖረን ያው እስካሁን ያየናቸውን ነገሮች ማለት ነው። ኤክስፐሪመንታል ሪዛልታቸውን ያው በቲዮሪ ደረጃ እነግራቸዋለሁ። ትንሽ ነች ትንሽ ነገር ነች እሷን ነገር ይህነ ቻፕተር ማለት ነው በዚሁ አለቀ።